እሺ ይህንን መልእክት በኤልሻዳይ ቴሌቪዥን አማካኝነት በየትኛውም ስፍራ ሆናችሁ ለምትከታተሉት አድማጮቼ በመጀመሪያ እንኳን ለጌታ ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት ፈልጋለሁ በመቀጠል ግን ያን ጊዜ በጣም ጲላጦስ ህዝቡን የጠየቀው ጥያቄ ዛሬም ያስተጋባል ከዘመናት ከአመታት በኋላ ዛሬም እንጠየቃለን ይህንን ኢየሱስን ምላድርገው በተባለ ጊዜ ያ ህዝብ ይሰቀል በማለቱ ነው ጌታ የተሰቀለው ዛሬ በአንዳንዶቻችን ቤት ድምፃችን ወይም ደግሞ የምንሰጠው ያ ሊሆን ይችላል ሌሎቻችን ደግሞ ይፈታለን ሰግድለታለሁ እኖርለታለሁ እገዛለታለሁ የምሉ ሰዎች አሉ እንደ ወንገል አገልጋይ ይህንም መልእክት ሳስተላልፍላችሁ ይሄ ውሳኔ የዘመን ውሳኔ ነው ኑሯችንን በአንድ ወይም በሌላ መንገድ ይወስነዋል ለመነሳት ለመውደግ ለመሞት ለመኖር ሁሉ ወሳኝ ጥያቄ ነው ኢየሱስ ክርስቶስን ምን ታደርገዋለ በየትኛውም ስፍራ ሆናችሁ ይህንን ቴሌቪዥን የምትከታተሉት አጋጣሚ አይደለም ይሄ መለኮታዊ የእግዚአብሔር ቀጠሮ ነው በሳውዝ አፍሪካ ብትሆኑ በኤዥያ ብትሆኑ በኢትዮጵያ ብትሆኑ በየትኛውም ስፍራ በአሜሪካ በዩሮፕ ብትሆኑ ኢየሱስ ክርስቶስን ምንድን ነው የምናደርገው ይህ ጥያቄ ያስተጋባል ባህሪን አልፎ ወደ እኛ መጥቷል ተራራን አልፎ ወደ እኛ መጥቷል እና ኢየሱስ ክርስቶስ ይክበርልን ይላቸዋለሁ እግዚአብሔር ይባርካችሁ ኢየሱስ የገባበት ቤት ስለወት ትዳር ስለወት ህይወት ስለወጥ ነው የምናየው ኢየሱስን ደግሞ የናቁ ስናቁ ነው የምናየው እግዚአብሔርን እንድታከብሩ እግዚአብሔር ኃይልና አቅም ይስጣችሁ እግዚአብሔር ይባርካችሁ ጠብቃችሁ ፓስተር እንዳሻውነኝ ከደንቨር ኮሎራዶ ነው ይህ መልእክት የምተላለፍላችሁ ጌታ ይባርካችሁ ሁላችንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ አደረስን ክብር ለጌታ ይሁን ታሪክ ተገልብጧል እግዚአብሔር የተባረከ ይሁን ዛሬ አዲስ ቀን ነው እና ጌታን እናከብረዋለን ሁላችንም የማርቆስ ወንገል ምዕራፍ አስራ አምስትን እናወጣና የእግዚአብሔርን ቃል በሚቀርን ጊዜያት አብረን እንመለከታለን ከቁጥር አንድ ጀምሮ እስከ አምስት ያለውን እናነባለን በጌታ ስም አነባዋለሁ። ወዲያው ማለዳ የካህናት አለቆች ከሽማግሌዎችና ከጻፎች ከሸንጎዎች ሁሉ ጋራ ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው እርሱም አንተ አልክ ብሎ መለሰለት የካይናት አለቆች ብዙ ያሳጡት ነበርና እሱ ግን ምንም አልመለሰም ጲላጦስም ደግሞ አንዳች አትመልስም ምን እነሆ በስንት ነገር ያሳጡሃል ብሎ ጠየቀ ኢየሱስም ከዛ በኋላ ጵላጦስ እስክደነቅ ድረስ ምንም አልመለሰም የመልክተ አሬስት ክርስቶስ ኢየሱስን ምን እናድርገው የሚል ነው ይሄ ጲላጦስ የጠየቀው ጥያቄ ነው ይህንን ኢየሱስን ምን እናድርገው ከትንሽ ጊዜ በኋላ ይሄ ጥያቄ ያንዳንዳችን ዛሬ ዝቁጫን እንጠየቃለን ክርስቶስ ኢየሱስን ምን ታደርገዋለሽ ክርስቶስ ኢየሱስን ምን ታደርገዋለህ ለመግበያ ያህል አንድ ሶስት ሀሳቦችን አብረን እናያለን ዛሬ የጌታችን ና የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በምናከብርበት ቀን በመከራ ውስጥ ትልቅ ስፍራ ስላለው ጲላጦስ ስለሚባል አንድ የሮማዊ ገዢ ታሪክ እንመለከታለን መቸም ጌታ ኢየሱስ ክርስቶስ ወደ መስቀል ሲሄድ ሲሰቀል ሲቀበር በዙሪያው በሆነው ነገር በዛ ወር በዛ ሳምንት ውስጥ በሆነው ነገር ብዙ ሰዎች ሚና አላቸው የካህናት አለቆች ሚና አላቸው ሄሮድስ ንጉሱ ሚና አለው አሳልፎ የሸጠው ከ12ቱ አንዱ የሆነው የአስቆርቱ ይሁዳ እነሱ ለይቶ እንኳን አያውቁትም ከደቀ መዛሙርቶቹ ኢየሱስ የቱ እንደሆነ እኔ ሄጄ ስሜ የማሳያችሁ እሱ ነው ብሎ የጠቆመው ትልቅ ሚና አለው የእስራኤል ህዝብ በአጠቃላይ ትልቅ ሚና ነበራቸው ግን ያንን ሁሉ ማየት አንችልም ከነዛ ሁሉ ሚና ከነበራቸው አልፎ ለመሰጠቱ ለመከራው ለስቅላቱ ሚና ከነበራቸው ሰዎች መካከል የአንድ ሰው ታሪክ እንመለከታለን ያም ደግሞ ሮማዊው ጲላጦስ አሳልፎ የሰጠው ጲላጦስ በዚያን ቀን ኢየሱስ በጲላጦስ ፊት ለፍርድ ቆሟል አንድ ቀን ግን ጲላጦስ ደግሞ በኢየሱስ ፊት ለፍርድ ይቆማል የወጉት ሁሉ ያዩታል ዘመን ይመጣል ነገሮች ይለወጣሉ እንዳሉ አይቀጥሉም አሁን በሰንሰለት ታስሮ እሱ ለፍርድ በጲላጦስ ፊት አለ አንድ ቀን ግን በማያሻማ ሁኔታ ጲላጦስ ደግሞ በኢየሱስ ክርስቶስ የፍርድ ወንበር ፊት ይቆማል ሶስተኛው ለመሆኑ የጲላጦስ ኃላፍነት በዛ አካባቢ ምን ነበረ ለመሆኑ ጲላጦስ ይህንን የመሰለ የሞት ፍርድ በሚፈርድበት ጊዜ ኢየሱስ ማን እንደሆነ በውል ያውቀው ነበረ ወይ ይህንን ለማወቅ የምንችለው አንዳንድ ነገሮችን በማየት ነው የጲላጦስ ኃላፍነት ምንድን ነው የሮም አገር ገዢ እንደሆነ እናውቃለን ስራው ግን ምንድን ነው ሁለት ዋና ዋና ስራዎች አሉት ፕላቶስ አንደኛ የአይሁድ ህዝብ ግብር እንዲከፍል በማድረግ ለግብር የተሰበሰበው ገንዘብ በትክክል ወደ ሮም እንዲሄድ ወደ ቀሳር እንዲገባ ማድረግ ማስገበር ነው እና ብዙ ጭፍራ አለው እና ግብር የሚሰበስቡ ለሱ ያስረክቡታል እሱ ደግሞ ወደ ሮም ይልካል አንዱ በትክክል ታክስ መከፈሉ ማረጋገጥ ነው ሁለተኛው ግን የጵላጦስ ትልቅ ስራ ሀገሪቷን ማረጋጋት ነው ሮማውያን አይሁዶችን ይገዙ ስለነበረ ብዙ ጊዜ ደግሞ ሰዎች መገዛ ስለማይፈልጉ ሽፍቶች ይነሳሉ እምብባዮች ይነሳሉ ጸጥታና ሰላምን ለእስራኤል ማምጣት ሮማውያኖች እሺ ብሎ አይሁዶች እንድገዙ እርጋታን መፍጠር ነው አንድ ሰው ደህንነት ተብሎ ስመደብ ትልቁ ስራው ደህንነት ከሆነ ጥበቃ ሰላም ማረጋጋት ከሆነ ለሰላም ጠንቅ ይሆናል ተብሎ የምታስበው ነገር ጊዜ አይፈጅበትም ለመለየት ጲላጦስ ኢየሱስ ክርስቶስ በተሰቀለ ጊዜ በዛ ምድር ላይ የሰባት ዓመት ገዢ ነበር ሰባት ዓመት ቆይቷል ማለትም ኢየሱስ ሶስት ዓመት ተኩል ካገለገለ ጲላጦስ ከሶስት ዓመት ተኩል በፊት ነበረ ኢየሱስ ባገለገለባቸው በነዛ ሶስት ዓመታት ደግሞ ነበረ ስለዚህ ስለ ኢየሱስ ክርስቶስ ሰምቷል አይሁዶች ስለ እሱ ምን እንደምሉ ሰምቷል ንጉስ ነኝ ይላል የእግዚአብሔር ልጅ ነኝ ይላል የምለው ነገሮች ሲሰማ ጲላጦስ በቀጥታ ከሱ ስራ ጋር የተያዘ ነገር ስለሆነ ይከታተላል እውነት ነው ወይ ምክንያቱም ሪፖርት ማድረግ አለበት ሰላም ለማምጣት ጸጥታ ለማምጣት የሚያረገው ነገር ስለነበረ ስለ ኢየሱስ በአንድም በሌላም መንገድ ሰምቷል እንደሚሉት ረብሻ ፈጣሪ ሽፍታ ሰው አስተባባሪ መንግስት ገልባጭ እንዳይደለ በትክክል ያውቃል እለቱ ሐሙስ ሌሊት ነው ጌታ ኢየሱስ ክርስቶስ የተያዘው የታሰረው እና በዛችው ሌሊት የሚገርማችው አራት ጊዜ ነው ለሕግ የቀረበው በአንድ ሌሊት ይሄ የማይደረግ ነገር ነው ለቀ ካህናቱ ሐናና ነቀያፋ ፊት ቀረበ ሳንሃድሪን በሚባሉ ደግሞ የአይሁድ የፍርድ ቤት አዋቂዎች ፊት ቀረበ ከዛ በኋላ ወደ ሄሮድስ ተላከ ከዛ በኋላ ተመልሶ ደግሞ ወደ ጲላጦስ ስመጣ እንመለከታለን ምክንያቱም ለሊት ሐሙስ ስለነበረ አርብ ጠዋት ደግሞ ያው ስቅለት አርብ ስለነበረ ነገሮችን በሙሉ አጠዳድፈው ወደዚህ ወደ መስቀል ሲያመጡት እንመለከታለን ለመሆኑ ለምንድን ነው ወደ ጲላጦስ ያመጡት አንድ ነው መልሱ ወደ ጲላጦስ ያመጡት ኢየሱስ ክርስቶስ እንድገደል ነው የሞት ፍርድ የሚገባው ነው ባይሉ ኖሮ ወደ እሱ አያመጡም ነበር ሮማውያን ደግሞ ኢየሱስ ክርስቶስን ለመግደል አይሁዶች ስልጣን እንዳይኖራቸው ካፒታል ፓኒሽመንት በአገሪቷ ህግ ላይ የሮማውያን እንጂ የአይሁዶች እንዳይደለ ተነግሯቸዋል ስለዚህ ሰው በሞት ሲፈረድ ወደ ሮማውያን ይሄዳል በሌላ ከሆነ አይሁዶች በራሳቸው ህግ መፍረድ ይችላሉ ግን እነዚህ አይሁዶች ባይገርማችሁ ሲያሻቸው ህጉን ይጥሳሉ ሲፈልጉ ደግሞ ህግ ለማስከበር ይፈልጋሉ ከአሁን በፊት እስጢፋኖሲን ያለ ህግ ገለዋል ወደ ሮማውያን አላመጡትም እስጢፋኖሲን ጎትተው ሲገሉት ሲወግሩት ሲደበድቡት ህግ አላስፈለገም ያን ጊዜ ጳውሎስን ደግሞ በድንጋይ ወግረውት ሞቷል ካሁን በኋላ አይድንም ብለው ጥለው ሲሄዱ ህግ አላስፈለጋቸውም ኢየሱስን ግን ለመግደል ይገርማቸዋል የህግ ሽፋን ፈለጉ ለምንድነው ድነው የሕግ ሽፋን የፈለጉት ለኢየሱስ ምክንያቱም የጌታ የኢየሱስ ክርስቶስ ዝና መልካምነቱ ርኅራህው አባትነቱ ድሃ መውደዱ ሕፃናትም መውደዱ ሴቶችም መውደዱ ዝናው እስከ ሶርያ ምድር ሁሉ ደርሶ ስለነበረ ይህንን ሰው ያለ ሕግ ብገድሉ ብዙ ሰዎች ችግር ውስጥ እንደሚገቡ ስለሚያውቁ ለምን የሕግ ሽፋን አንሰጠውም ለዚህ ጥፋታችን አሉ ግን አንድ ነገር ማድረግ አለባቸው ሮማውያን አይሁዶች ለከሰሱበት ክስ አይሁዶች ለከሰሱበት ክስ ሮማውያን የላቸውም። ምክንያቱም እነሱ ኢየሱስ ክርስቶስን የሚከሱት በአንድ ምክንያት ነው ምክንያቱ ምንድነው የእግዚአብሔር ልጅ ነኝ ብሏል ተሳድቧል ብላስፈሚ ነው ብሎ ነው የሚከሱት ሮማውያን ደግሞ ይጋቸው ውስጥ ይሄ አይሁድ መሲ ነኝ ብሏል ብሉ አይሄኛን አይመለከተንም ነው የሚሉት ስለዚህ ካፒታል ፓኒሽመንት ለዛ የለም። ስለዚህ አንድ ነገር ማድረግ ነበረባቸው ምን አሉ የአይሁድ ንጉሥ ነኝ ብሏል አሉ አያቸው ይሄ አሁን ካፒታል ፐኒሽመንት አለበት የአይሁድ ንጉሥ ነኝ ብሏል ምን ማለት ነው ንጉሥ ቀሳር ብቻ ስለሆነ ሌላ ንጉሥ በእስራኤል ምድር ሊኖር ስለማይችል ቀሳርም ኢየሱስም ንጉሥ ሊሆኑ ስለማይችሉ ይሄ ደግሞ በከባዱ ጲላጦስ ይህንን ነገር በቀጥታ ወደ ፍርድ ማምጣት ይችላል ምክንያቱም ቀሳርን እኔ ንጉስ ነኝ ብሏል ከተባለ ከተፈረጀ ማስረጃ ከመጣ ይሄንን ሊያደርገው ይችላል ስለዚህ ሌላውን ነገር ሁሉ ተውና ምንድን ነው ያሉት የአይሁድ ንጉስ ነኝ ብሏል ብሎ አመጡ የምገርመው ግን በዛን ጊዜ የነበረው የሮማውያን ህግ ልቅ አሁን በዚህ በአሜሪካ ሀገር እንዳለው ዝም ብሎ ሰዎች ስላሉ ብቻ አይፈርጁም ከሳሾቹ ይሰማሉ ተከሳሹ ደግሞ ቀርቦ የራሱን የሆነ ነገር ይናገራል ከዛ አስፈላጊ ከሆነ ምስክሮች ደግሞ ይመጣሉ ምስክሮች ደግሞ ይመጣሉ ከዛ ክሱ ይቀርባል ተከሳሹ ይቀርባል ምስክሮች ደግሞ ይደመጡና ከዛ በኋላ ያ ነገር ትክክል ከሆነ ወደ ፍርድ ያመጣሉ ስለዚህ አሁን የምናየው ጲላጦስ ፊት ጌታችን ኢየሱስ ክርስቶስ ለፍርድ ስቀርብ ነው እዚህ ጋር እንደምታዩት ተቀምጧል ጌታ ታስሮ ለፍርድ ጲላጦስ ፊት ቀርቧል ስለዚህ ተከሰሃል ጲላጦስ እንደዚህ ብሎ ጠየቀው የተከሰሰበት ወንጀል ይሄ ስለሆነ አንተ የአይሁድ ንጉሥ ነህ ብሎ ጠየቀው ማርቆስ 15 ላይ ጌታ እንደዚህ አለ አንተ አልክ ሉቃስ ላይ ደግሞ አንተ አልክ አለው እንደገና ማቴዎስ ላይ አንተ አልክ ዮሐንስ ላይ ደግሞ እኔ ንጉሥ እንደሆንኩ አንተ አልክ ይሄ መልስ ቀጥተኛ አይደለም ቀጥተኛ አይደለም ለምን ቀጥተኛ እንዳልሆነ አብረን እንመልከት ኢየሱስ ክርስቶስ ንጉሥ አይደለም እንዳይባል ንጉሥ ነው ንጉሥ ነው ደግሞ እንዳይባል እነሱ እንዳሰቡት አይነት ንጉሥ ሳይሆን የእሱ ንግሥና የእሱ መንግሥት ከሌላ ዓለም ስለሆነ አንተ አልክ ሲያብራራው ዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ መንግስት ከዚህ ዓለም አይደለችም ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሌሎች ይዋጉልኝ ነበረ አሁን ግን መንግስት ከዚህ ዓለም አይደለችም ማለ ክብር ለእግዚአብሔር ይሁን ጌታ ኢየሱስ ክርስቶስ ንጉስ ነው ግን የሱ መንግስት ከዚህ ዓለም አይደለም እኔ ነኝ እንደምጠይቀው ያለው በትክክል ንገረኝ ያሳጡኋል እያሳጡ እየሰማ ንገርን አሉት ዮሐንስ ወንገል ምዕራፍ 18 ቁጥር 37 እስከ 38 እኔ ለእውነት ልመሰክር ስለዚህ ተወልጃ አለሁ ስለዚህም ወደ ዓለም መጥቻ አለሁ ከእውነት የሆነ ሁሉ ድምፅን ይሰማል ብሎ ጌታ ተናገረ ከእውነት የሆነ ሁሉ ድምፅን ይሰማል ይህንን ጊዜ ጲላጦስ ይገርማቸዋል ወደ ሁለተኛው ሀሳብ እንዳለን እውነት ምንድን ነው አለ እውነት ምንድን ነው እውነት ምንድን ነው ይሄ ጥያቄ ከባድ ጥያቄ ነው እውነት ምንድን ነው የሮማ አገር ገዥ ነው እውነት ግን አያውቅም የተማረ ሰው ነው እውነት ግን ምን እንደሆነ አያውቅም ኢየሱስን ሊገድልና ላድን እችላለሁ ነው ያለው እውነት ግን ምን እንደሆነ አያውቅም እውነት ምንድን ነው ብሎ ጠየቀው ዛሬ እኔ ልጠይቃችሁ እውነት ምንድን ነው ለመሆኑ እውነት ምንድን ነው ያለው እያሾፈበት ይሆን ወይም ደግሞ ይሄ ጥያቄ የፍልስፍና ይዘት ያለው ጥያቄ ይሆን ምን ማለቱ ነው እውነት ምንድን ነው ብሎ ስጠይቀው ከልቡ እውነትን ለማወቅ ጠይቆስ ቢሆን እውነት ግን ለመጀመሪያ ጊዜ ጲላጦስ አጠገብ ቆሟል ክብር ለእግዚአብሔር ይሁን እውነት ግን ለመጀመሪያ ጊዜ ጲላጦስ ፊት እውነት ቆሟል ከዚህ እውነት ለመሸሽ ብዙ ነገር ነው ያደረገው ጲላጦስ ስሙኝ ወንድሞች ሴቶች ሆይ እንዴት ለመሸሽ ሙከራ አደረገ ለምሳሌ ይሄ ፍርድ ወደ እሱ እንዳይመጣ ብዙ ነገር ነው ያደረገው ከኢየሱስ ጋር ፊት ለፊት እንዳይገናኝ ብዙ ጥረት ነው ያደረገው አንድ ጊዜ ከገሊላ እንደሆነ ኢየሱስ ሲያቅ ምን አለ እንግዳውስ ከገሊላ ከሆነ ወደ ሄሮድስ ውሰዱትና እሱ ፍርድ ይስጣለ ለመሰላችሁ እዚ ውስጥ አልገባም ማለቱ ነው ከእውነት እየሸሸ ነው ያለው አይሁዶችን ደግሞ እንደዚህ አለ ለምን እናንተ በህጋችሁ አትፈርዱበትም ለምን ወደ እኔ አመጣላችሁ ስላቸው ምን አሉ እነሱ ደግሞ ረ የእኛ ህግ ሰው አይገልም እኛ መግደል ብንችል እና አናመጣም የሞት ፍርድ ስለምገባው አንተ ብቻ ስለሆነ ልትገለው የምትችለው ለዚህ ነው ወደ አንተ ያመጣ ነው ምንም የአሄል ብሮት ከዚህ እውነት ሊያመልጥ አልቻለም ወደ ሄሮድስ ብለው ዞሮ ይመጣል ወደ አይሁዶች ብመልሰው ዞሮ ይመጣል እማይቀር ነገር ነውና እርሱ በተቀመጠበት የፍርድ ወንበር ላይ እውነት መጥቶ አጠገቡ ቆመ ዛሬ እውነት አጠገባችን ቆሟል ክብር ለእግዚአብሔር ይሁን ከትንሽ ጊዜ በኋላ የምጠይቃችሁ እኛ በጵላጦስ ቦታ ሆነን ጥያቄ እንጠየቃለን ይህንን ኢየሱስን ምንድን ነው የምናደርገው ምንድን ነው የምናደርገው ጵላጦስ እንዳይፈርድበት ምንም ወንጀል አላገኘበትም እንዳይፈታው ደግሞ አይሁድን በጣም ፈርቷቸዋል አይሁዶች በነገራችን ላይ አስጠንቅቀውታል አስጠንቅቀውታል ማስጠንቀቂያ ውላ ዮሐንስ ወንጌል 1912 ላይ አንተ ይህን ሰው ብትፈታው የቄሳር ወዳጅ አይደለህም ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ይጨውበት ነበረ ደሞመንት ይሄ ሰው ነፃ ሲወጣ ይሄ ሰው ዬ ንጉሥ ያለውን ሰው ፈቷል ብለን ለቄሳር አቤት እንላለን ስለዚህ ከዚህ ሀገር አንተ ትቀየራለህ ጃብ ሰኪሪቲ ይሏችኋል ይሄ ነው በቃ ስራውን ለመያዝ ከፈለገ አስተዳደሩን ለመያዝ ከፈለገ ያንን ስልጣን ለመያዝ ከፈለገ ይህንን እውነት አሳልፎ መስጠት እንዳለበት ምርጫ እንደሌለው ገባው ግን ደግሞ ይህን የመሰለ እውነት ምንድን ነው ሊያደርግ የምችለው ምንድን ነው ሊያደርግ የምችለው እውነት ወደኛ እኛ ቀርቦ ምንድን ነው የምናደርገው እንዴት ብንሸሽግ ነው እውነት የምሸሸገው ሶስተኛ አንድ ሀሳብ መጣለት ባርባንን ወይስ ኢየሱስን ትመርጣላችሁ ብሎ ጠየቃቸው ባርባንን ወይስ ኢየሱስን የቱ ልፍታላችሁ አለ ለምን መሰላችሁ አንድ ህግ አለ አንድ ህግ አለ በአይሁድ ህጉን ልንገራችሁ ፋሲካ እስራኤላውያን ከግብፅ ባሪነት ነፃ የወጡበት ስለሆነ ሮማውያን አንድ እስራኤላዊ እስረኛ በየአመቱ ነፃ በማውጣት ፋሲካን ያከብራሉ በቃ ባይላችሁን ነፃ መውጣታችሁን አሪነታችሁን ኢንዲፐንደንስ ዲያችሁን አብረን እናከብራለን እና አንድ እስረኛ እንፈታላችኋለን የሚል ልማድ ነበራቸው ግን ጲላጦስ እንደዚህ አደረገ በማያሻማ ሁኔታ ሁለት እስረኞችን አቀረበ ሁለቱ እስረኞች የቀንና የሌሊት ልዩነት አላቸው ስለዚህ በምንም ተአምር ይሄ ጉባኤ በአርባንን አይመርጥም ኢየሱስን ግን ይመርጣሉ ብለው አሰቡ ስለዚህ አንድ መፍታት ህግ ስላለ አሁን እሱ ህጋዊ ነው በቃ ይሄ ይሄ ፋሲካ ቀን ስለሆነ አንድ እስረኛ ፈትቻለሁ ብሎ ኢየሱስ ቢፈታ ነፃ ነው በህጉ መሰረት ስለዚህ እሱ ለራሱ ስራ እየተጠነቀቀ ነው የሚሄደው ስለዚህ እኛ ራሳችን ደግሞ ሁለቱን ሰዎች ማየት አለብን ረ ለመሆኑ ባርባን ማን ነው ባርባንን ልብታ ወይስ ኢየሱስን ባርባን ማን ነው የማቴዎስ ወንገል እንደዚህ ይለዋል የታወቀ እስረኛ ነው ይላል አሁን አሁን ደንቨር እስር ቤት ውስጥ ያሉትን ሰው እናውቃለን ግን ቲመቲ ማክቤ ስባል ደግሞ እናውቃለን ለምን የታወቀ ስለሆነ ፌደራል ቢልዲንግ ያፈረሰ ስለሆነ ብላደን ከተባለን ግን ሁሉንም ሰው አናውቅም ብላደንን ግን እናውቃለን ለምን የታወቀ ወንጀለኛ ስለነበረ አያችሁ ስለዚህ ባርባንን ሰው ሁሉ ያውቀዋል ማቴዎስ የታወቀ እስረኛ ይለዋል ማርቆስ ነፍስ ገዳይ ነው ይለዋል ሉቃስ ሁከት ፈጣሪና ነፍስ ገዳይ ይለዋል ዮሐንስ ባርባን ወንበደ ነው ይላል ጴጥሮስ በአዋራ 13 14 ላይ ቅዱሱንና ጻድቁን ክዳችሁ ነፍስ ገዳዩን ለመናችሁላል ስለዚህ ጴጥሮስም በአዋራ ስራ ላይ ነፍስ ገዳይ ይለዋል አያችሁ በማያሻማ መንገድ አንድ ነፍስ ገዳይ አንድ አሸባሪ አንድ የሰው ቤት አስቸገር አንድ እንቅልፍ ያሳጣ ሰው አመጣና ከዛ በኋላ ደግሞ የናዝሬቱ ኢየሱስን ምንም እንከን የሌለበትን ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር አምላክም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው እሱም ደግሞ መልካም እያደረገ የታመሙትን እየፈወሰ የታሰሩትን ነፃ እያወጣ አጋንንት ያለባቸውን ሰዎች ደልበር እያደረገ በየመንደሩ ይዞር ነበር ይላል ክብር ለጌታ ይሁን ያዘኑትን ያጽናናል የታመሙትን ይፈውሳል ብቸኞችን ያቀርባል ባለመድኒቱ ጌታ የወደቁትን የሚያነሳ ይህን ሰው ደግሞ በዚህ በኩል አቆመ ምርጫው ቀላል ነው ግን እሱ ደግሞ ጊዜ አላቸው ጊዜ እስቲ አስቡበት ከባርባንና ከዚህ ከኢየሱስ የቱ ይሻላችኋል አለ ህዝብ ሁሉ በአንድ ድምፅ ማን አሉ ባርባንን ባርባንን ባርባን ይፈታ የዛን ጊዜ ነው የመልእክታችን አሪስት የመጣው እሺ ክርስቶስ የተባለውን ኢየሱስ ምን ይሰቀል ይሰቀል ወንጀለኛውም ምን አድርገው ይፈታ ጻድቁን ምን አድርገው ይታሰር ነፍስ ገዳውን አድርገው ይፈታ ጻድቁን ምላድርገው ይሰቅል ዛሬ ይሄ ጥያቄ ወደ እኛ ብመጣኛ ምንድን ነው የምናደርገው ሁለት ምርጫ ነው ያለው ጲላጦስ ወይ የናዝሬቱ ኢየሱስን ያከብረዋል ወይ ያዋርደዋል ወይ ይፈታዋል ወይ ደግሞ ይሰቅለዋል አያችሁ ወይ አሳልፎ ይሰጠዋል ወይ ይሰግድለታል ምርጫው በጣም ቀላል ነው ራሱ መወሰን ስላልፈለገ ለጉባኤ አሳልፎ ሰጠ ጉባኤውን ስጠይቅ ደግሞ እሱ ጸጥ ባለበት ደቂቃ አስተባብረው መሪዎቹ በአንድ ድምፅ መጡና ይፈታልን ባርባን ኢየሱስ ይሰቀል አሉ ውሳኔ መስጠት አልቻለም ብዙ ሰዎች ዛሬ ውሳኔ መስጠት አይችሉም ኢየሱስም ምንድን ነው የምታደርጊው ቤትሽ ቆሟል ዛሬ ምን ነው የምታደረገ የምታደርገው ዛሬ ኢየሱስን ምንድን ነው የምናደርገው ዛሬ አያችሁ ከዛ በኋላ ምን አለ በቃ ይሄ ሰው ንጹ ነው ወንጀለኛ ነው ሊለው አልችልም ወንጀለኛ ነው ሊለው አልችልም ይሄን ሰው ደግሞ ነፃ ነ ብለው ስራ አጣለው ስለዚህ ልቡ ከምነግረው ነገር ይልቅ ህሊናው ከምመሰክርለት እውነት ይልቅ የፖለቲካ ውሳኔ መወሰን አለ? እግዚአብሔር ከዚህ ነፃ ያውጣል ብዙ ሰዎች ጌታን ለምን ነው ማትከተው ሲባሉ ሰዎች ምን ላሉ እገለስ ነገለ ምንሉኛል? ቤተሰቦች ምናምን ውስጣቸው ግን ውስጣቸው እየደወለ ያለ ኢየሱስ ይህንን አመት ልትጨርሹ አትችልም ያለ ኢየሱስ ክርስቶስ ይህንን ዘመን ልትኖሩ አትችልም የምል ነገር ውስጣችን እያለ አስተያየት ኦፒኒየን ፖል እንቀበላለን ወገኖች የአሜሪካ መንግስት መሪዎች እንኳ ውሳኔ ሲወስኑ ኦፒኒየን ፖል ህዝቡ ምን አለ ኢኮኖሚ ስለዚህ የህዝቡን ድምፅ ለማስደሰት ብዙ ነገር ያደርጋሉ ኦፒኒየን አያዛልቅም ጌታ ያለው ግን ያዛልቃል ሃሌሉያ ጌታ ያለው ግን ያዛልቅ ስለዚህ ምን አለ እስቲ እስቲ እንደዚህ ያደረገ በሁሉ ፊት እኔ ከዚህ ሰው ደም ንጹ ነኝ ወንጀለኛ ነው ሌለው አልችልም ልፈታውም ደግሞ አልቻልኩም ስለዚህ እኔ ከዚህ ሰው ደም ንጹ ነኝ ብሎ እጁን ታጠበ እነሱ ጮሆ ምን አሉ ደሙ በእኛና በልጆቻችን ላይ ይሁን አሉ ለመሆኑ ለመሆኑ ከሶስት ቀን በኋላ ፕላጦስ ምን ተሰምቶት ይሆን ከሶስት ቀን በኋላ ነው ምላችሁ ውሳነው የአስቆርቱ ይሁዳ አሳልፎ የሰጠው በሰላሳ ብር አሳልፎ የሸጠው ስሞ የቅርብ ነኝ ብሎ ስሞ የሸጠው ብዙ አልቆየም እኮ ወዳው ስፈርዱበት ተጸጸት ይላል እኔ ብሩንም አልፈልግም ንጹሱ አሳልፈ ሰጥቻለሁ ብሎ ከዛ እነሱም ብሩን አንቀበልም ይሄ ለቤተ መቅደስ አይሆንም አሉ ራሱን አንቆ ገደለ ይላል ወዲያው ነው የተጸጸተው ጵላጦስስ ከሶስት ቀን በኋላ እንደነበረ ይንቅልፍተኛል ብላችሁ ስታስቡት ረ ለመሆኑ በዛን ቀን ፍርዱን ፈርዶ ወደ ባለቤቱ ወደ ቤት ሲሄድ እንዴት ሆነ ያ ጉዳይ ስትለው ምን መል ምን መል ይሆን በቃ በገባኝ እውነት ላይ ቆመ ፍርድ አስተላልፍ ያለው ይል ይሆን ወይስ ፍርድ ማስተላለፍ አቅቶኝ ውሽዋሽ ሆኜ እጄን ታጥበ ወጣው ዛሬ ብዙ ሰዎች ታቀለ ለገባቸው እውነት አይኖሩም ዛሬ ኢየሱስ ክርስቶስ በእኛ የፍርድ ወንበር ፊት ቆሟል ምን ትሉኛላችሁ እያለ ነው ያለው የነሂት ምን ኢየሱስን ዛሬ ታከብረው ትንቁ ትቀበዩ ታዋርጁ ትፈችው በሕይወትሽ እንድሰራ ወይስ ደግሞ ይሰቀል ይታሰር በዚህ ጉባኤ መካከል ጌታ ኢየሱስ ክርስቶስ ይፈታለን ክብር ለጌታ ይሁን የመጨረሻውን ጥያቄ እስቲ እኔ የመጨረሻው ጥያቄ ከደሙ እኔ ንጹህ ነኝ ብሎ እጁን ታጥቧል ነው ወይ ንጹህ ነው ወይ ከደሙ ነፃ ወይ ጲላጦስ ንጹህ እንደሆነ እየመሰከረ ለፍርድ አሳልፎ ብሰጠውም ንጹህ የሆነ ከመሰከረ ንጹህ ነው እጁም ስለታጠፈ በነገራችን ላይ የመታጠብ ስርዓት ብሉ ኪዳን ውስጥ ያለ ህግ ነው ይሁን እንጂ ግን ወይ ከብዙ ዓመት በኋላ የሐዋርያት የእምነት መግለጫ የሚባል የሶስት ሰዎች ስም ነው ዘላ ያለው የአንዷ ስም የጌታችን የሱስ ክርስቶስ እናት ማርያም ናት የሁለተኛው ስም የራሱ የጌታ ኢየሱስ ክርስቶስ ስም ነው የሶስተኛው ስም አንዶል ታውቃላችሁ? በንጠናዊው ጲላጦስ ነው ላምብበው ግን እኔ ሁሉም በምችል ሰማይና ምድሪም በፈጠረ በእግዚአብሔር አብ አምናለሁ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተጸነሰ በተወለደ በጴንጠናዊው ጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሶስተኛው ቀን ከሙታን በተነሳ ወደ ሰማይ በወጣ ሁሉም በሚችል በእግዚአብሔር አብቀኝ በተቀመጠ በጌታችን በኢየሱስ ክርስቶስ አምናለሁ ይላል ስለ ጲላጦስ አባቶች ከብዙ መቶ ዓመታት በኋላ ተገናኝተው ተሰብስበው ስለ ጲላጦስ ው የተጻፈው የእምነት መግለጫ ውስጥ የገባው ከድንግል ማርያም በተጸነሰ በተወለደ በጴንጠናዊው ጲላጦስ ዘመን መከራ በተቀበለ ስሙ ውስጥ ንጹ አይደለህም ነው። ህሊና ውስጥ ንጹ አይደለህም ምስጡ ንጹ አይደለህም ትለዋለች የእግዚአብሔር መንፈስ ንጹ አይደለህም ይለዋል እሱ ግን ነጽቻለሁ ብሏል ከሶስት ቀን ከአንድ ቀን በኋላ በህይወቴ የምጸጸትበትን ነገር አድርጌ ወጣሁ በህይወተ ለምን ማዕረግ አይቀርም ለምን ክብር አይቀርም ለምን እነገል አይቀሩም ለምን ለጌታ ያልቆምኩም ይህንን ሶስት ጥያቄ ሊጠይቃችሁና ሊጨርስ ኢየሱስ ክርስቶስ በዛን ጊዜ በጲላጦስ ፊት እንደቆመ በዛሬው ቀን ደግሞ በእኛ ፊት ቆሟል እናንተ ከዚህ ሁሉ አመታት በኋላ እኔን ምን ይሁን ትሉኛላችሁ ነው የሚለን ይሄ ጥያቄ በመጀመሪያ ደረጃ የጊዜ ጥያቄ ነው የጊዜው ጥያቄ ነው በደም ስሙ የጊዜው ጥያቄ ነው የዛሬው ለ ዓመት ጥያቄ ብቻ ሳይሆን የዛሬ ጥያቄ ነው የዛሬ እሁድ ጠዋት ጥያቄ ነው የከሰዓት በፊት ጥያቄ ነው አውሮራ ውስጥ ለምትሰሙኝ ጥያቄ ነው የጊዜው ጥያቄ ነው በየጊዜው ሰዎች ይህን ጥያቄ ይጠየቃሉ እኔ የዛሬ 3 አመት ዓመት ነው ይህን ጥያቄ ተጠየቅኩት ኢየሱስ ክርስቶስን ምን ትለዋለህ ስባል እኔኮ ባለማወቅ ጠጪ ባለማወቅ ተሳዳቢ ባለማወቅ ተሳዳቢ ብዙ ነገር አድርግ አሁን ግን ይህንን የህይወቴን ጌታ ይከተለዋለሁ ብዬ ራስን ለዛ ጌታ ሰጠው በወቅቱ አንዳንድ ሰዎች እሱ እንኳን እንደው አይጨክንም ይተዋል ለጊዜው እንደ አሞኝ ተውት ነው እንጂ አሁን እንደው ትንሽ ብትተውት ከአመት በኋላ ይተዋል ተባልኩኝ ተሞኝቼ ቢሆን ኢየሱስን የመረጥኩት ከሰላሳ ዓመት በኋላ አንድ ሰው ምንም ሞኝ ቢሆን ሰላሳ ዓመት አይሞኝም ከአመት በኋላ ይነቃል እነ ግን ብሶብኛል ክብር ለጌታ ይሆን ጌታዬን አከብረዋለሁ ሀሌሉያ ይሄ ጥያቄ የጊዜው ጥያቄ ነው ዛሬ ቤተ ክርስቲያን እጀ ምንድን ነው የተጠየቅኩት ለምላችሁ ሁሉ መልሳችሁ ይሄ ነው ኢየሱስን ምን ታደርገዋለ ተብዬ ተጠየኩኝ? ብዙ ሰዎች በኑሯቸው ኢየሱስን ዛሬም እንደ ጲላጦስ ያስሩታል አሳልፎ ይሰጡታል ለእውነት መቆማቀቷቸዋል። ሁለተኛ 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 ይሄ ጥያቄ የጊዜው ጥያቄ ብቻ ሳይሆን የግል ጥያቄ ነው ፐርሰናል ኮሽን ነው በህብረት የምትወስኑት ጉዳይ አይደለም የሌላ ሰው ጉዳይ እኮ ቢሆን ኖሮ ጵላጦስ ምስቱ ሰው ልካበታለች አይደል የምስት ጉዳይ ቢሆን ኖሮ ጥሩ ምስት ነበረው እግዚአብሔር በቃ ሰማይን ከፍቶ አይዶን ነው እንዴት እንደሆነች ግን አየች በቃ ተኝታ መከራ ስትቀበል ይሄ ሰው ንጹ ነው የምል ድምፅ ሰምታለች ግን የእሷ ጉዳይ ሳይሆን የእሱ ጉዳይ ነው እሷንም ለብቻ እሱንም ለብቻ አባቴ ምን ይለኛል የአባት ጉዳይ ሳይሆን አሁን የአንቺ ጉዳይ ቤተሰቦቼ ምን ይሉኛል የቤተሰብ ጉዳይ ሳይሆን አሁን የአንተ ጉዳይ ነው ይሄ ጉዳይ ስለዚህ የግል ጉዳይ ነው የጊዜው ጥያቄ ነው ደግሞም የግል ጥያቄ ነው ይህንን ኢየሱስን ምን እናድርገው ይህንን ኢየሱስን ምን እናድርገው ሶስተኛ ግን ወሳኝ ጥያቄ ነው ወሳኝ ጥያቄ ብዙ ነገር ተሳስተን ተነስተን እንቀጥላለን አያችሁ ለጲላጦስ ይህ ወሳኝ ጥያቄ ነው ወደ ኋላ የማይመለስበት ጥያቄ ነው አንድ ቀን ጌታ ኢየሱስ ክርስቶስ ስመጣ እንደዛ ሆኖ ነበር እንዲህ ነበር ስራ ይበላሻል ብዬ ነው ለሰው ብዬ ነው ብል ምንም ነገር ሊወስን በሚገባው ሰዓት አልወሰንም ብዙ ሰዎች እንደዚህ ይላሉ አሁን ወጣት ነኝ ቤተ ክርስቲያን ይሄዳል ብባል ምንድን ነው ምንድን ሰው የምለኝ ጴንጦ ሆኖ አለገለ ብባል እንደው ስም ይሰጡኛል እና ይላሉ ውሳኔው ያልፋቸዋል ዛሬ የተውትን ነገር ነገ ብፈልጉ ላያገኙ ይችላሉ እግዚአብሔር ግን ዛሬ ይህንን ቀን ሰጥቶናል አረ ክብር ለእግዚአብሔር ይሁን ስለዚህ ጥያቀው ምንድን ነው ይሄንን ኢየሱስን ምን ላትሪቆ ይህን ኢየሱስን ምን ላድርገው አክብረው እንደ ወንገል ሰባኪ ነግራችኋለሁ ይህንን ጌታ ከአሁን በፊት ያልተከተላችሁ ተቀበሉት ተከተሉት አምልኩት ህይወት ሰጪ ጌታ ነው ክብር ለእግዚአብሔር ይሁን ከሰማይ ወደ ምድር የመጣው ለጉብኝት አይደለም አንቺን ሊያነሳ አንተን ሊያነሳ እኛን ሊያነሳን ነው እግዚአብሔር የተባረከ ይሁን ምድር ላይ የጎበኝ ብመጣ ኖሮ ስንት የሚጎበኝ ቦታ አለ ግን በከብቶች በረኖ የተወለደው ትንሽ መንደር ውስጥ ቤተልሔም የተወለደው አላማ ስላለው ነው እግዚአብሔር የተባረከ ይሁን ዛሬ ትንሽ ወዳንችው ህይወት ጌታ ይመጣል ከጋበዝ ነው አይ ይቆይ ካላችሁት አይ ይለፈኝ ካላችሁት ትጸጸታላችሁ ይሄ ጥያቄ የጊዜው ጥያቄ ነው ይሄ ጥያቄ የግል ጥያቄ ነው ይሄ ጥያቄ ወሳኝ ጥያቄ ነው ወሳኝ ወይን እንነሳበታለን ወይ ወድቅበታለን ወይ ድንበታለን ወይ እንጠፋበታለን። ስለዚህ ወሳኝ ጥያቄ ስለሆነ እኔ ልጠይቃችሁ ይህንን ኢየሱስን ምን እናድርገው ሰላም አለ ከአንተ ጋር ሰላም